ሳባርር ሸንኮራ ማንጎ ሳማርጥ ከጎን ያየዋት ስትልት ባናና ባናና እቺ ልጅ ናት ለካ ባናና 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 ነከነኝነ ባናና። ሰላም እንዴት ናችሁ? አማን ነኝ ከማግኘት። ዛሬም በአዲስ ቪዲዮ መጥቻለሁ። ዛሬ አዲስ ሌላው አፕሊኬሽንም ዌብሳይትም ያለው አንድ ድርጅት አለ። ስለሱ እንዴት እንደሚሰራ አሳያችኋለሁ። ከዛ በፊት ግን ስለዚህ ለዚህ ቻናል አዲስ ለሆናችሁ ሰዎች ካላችሁ ይሄ ቻናል ማግኘት ይባላል። እንዴት ኦንላይን ገንዘብ ማግኘት እንደምችል ነው የሚያሳያችሁ በተለያዩ መንገዶችን ወይዘር ዌብሳይት አፕሊኬሽንም እየተጠቀምን ሆነ ሶፍትዌሮችም ሊሆን ይችላሉ። ቀላል የሚባሉትን ገንዘብ እናገኝባቸው የተወሰነ ኢንካም ይሆናሉ ብለን የምናስባቸው ሳይድ ሃስል የሚሆኑ የተወሰነ ስራዎች ናቸው። ፓሲቭ ኢንካም አለ። እንደዚህ አልፎ አልፎ የምናገኘው ኢንካሞችም አሉ። እነሱን ኢትዮጵያ ውስጥ ስፔሲፊካሊ ኢትዮጵያ ውስጥ እንዴት እናገኛለን ብላችሁ ለምትጠይቁ ሰዎች ከስር ሰብስክሪፕሽን በተን ላይ ሰብስክራይብ በማድረግ ኖቲፊኬሽን ቤሉን ክሊክ በማድረግ እኔ አዲስ ቪዲዮ ፖስት ባደረግ ቁጥር ኖቲፊኬሽን እንልክላችሁ ማለት ነው። እሺ ስለ ዛሬ ቪዲዮ ስናይ ይሄ አዲስ አፕሊኬሽን ነው፣ አዲስ ሳይት ነው። ዛርክላሚ የሚባል ዛርክላሚ ማለት ምንድነው? እነዚህ ካምፓኒዎች የሚፈልጉት ከኛ የተለያዩ ስራዎች አሉ። ሰርቬይ ልንሰራ እንችላለን። ዌብሳይት በማየት ሊሆን ይችላል። ዌብሳይት የተወሰነ የሚቆጥርልን ራሱ ሰከንድ አለ። አይ ቲንክ 100 ምናምን ሰከንድ ወደ 2 ደቂቃ እነሱን ቪው ስላደረግን ማለት ዌብሳይቱን ገብተን ያው የተወሰነ ሰከንድ ስቆይበት ፖይንት ይሰጠናል፣ ዶላር ይሰጠናል በሳንቲም ደረጃ። ከዛ ሌላ ደግሞ የዩቲዩብ ቪዲዮዎች፣ ኢንስታግራም ቪዲዮዎች፣ ፌስቡክ ቪዲዮዎችን በማየትም ላይክ በማድረግም ኮሜንት በማድረግም እናያለን ውስጥ ላይ። እንደዛ ስላደረገን ፔመንት የሚሰጠን ነው። ጀስት አንድ ክሊክ ስላደረግን አንድ ክሊክ አድርገን ስላየ ነው 0.01 ሚኒመም እሱ ነው። 0.02 አለ ዶላር ይሰጠናል ማለት ነው። ከዛ ንግባና ላሳያችሁ how it works የሚለውን ነው። እዚህ አፕሊኬሽን ለሁለቱም አለው። ለጉግል ተጠቃሚ ነው፣ ለፕሌይ ስቶር አንድሮይድ ተጠቃሚዎች አለ፣ ለአፕል አንድሮይድ አይኦኤስ ተጠቃሚዎች ሰዎችም ለሁለቱም አለው አፕሊኬሽኑ። ዳውንሎድ ማድረግ ትችላላችሁ። ከዛ ፊት ግን እንዴት እንደሚሰራ ነው። select a method of earning ታደርጉበት መንገድ። አሁን ለምሳሌ ይሄ አንድ ራሱ select አደረግን leave a like በማድረግ ሊሆን ይችላል። complete a survey ኮሜንት በመጻፍ add 5 star review እንትኑ ላይ ማለት ነው አፕሊኬሽኑ or ደግሞ ፕሌይ ስቶር ላይ ሊሆን ይችላል or አፕ ስቶር ላይ ክሊክ ኦን ዌብሳይት ላይ ክሊክ በማድረግ ቪዲዮ የተወሰነ በማየት ብዙ ነገሮች አሉ። አንዱን ትመርጣላችሁ። ይሄን መረጣችሁ፣ ከዛ መረጣችሁት ላይ ያመጣላችኋል ዝርዝር ምን ያህል በየቀኑ አዳዲስ እንትን ይወጣሉ፣ አዳዲስ ታስኮች ይወጣሉ። ዛሬ የመጣላችሁ ሁሉም ጨርሳችሁ ለነገ የሚመጣው መጠበቅ አለባችሁ። ማለት ያው ጨርሳላችሁ ብዬ አላስብም። ቀኑን ሙሉ በዛ ሚል ስላለው ውስጥ ላይ ማለት ነው። አንዳንድ ትንሽ ስቴፑ ከበድ የሚሉም አሉ። ረጅም ጊዜ ወስዳችሁ ማለት እንደዚህ ትንሽ 30 ሰከንድ ሳይሆን ትንሽ 10 ደቂቃ 20 ደቂቃ ወስዶባችሁ የምትቆዩባቸው አንዳንድ ታስኮችም አሉ። ግን ደህና ብር ነው የሚሰጣችሁ ማለት ነው። $1 ከምናምን $2 ምናምን ሊያደርጉት ይችላሉና አሉ እንደሱ አይነትም። ከዛ ብቻ ትመርጡና ከዛ በኋላ ወደ ፔመንት ይመጣል። አድሚኖቹ ናቸው ከዛ በኋላ ኮንትሮል የሚያደርጉት። ፔመንት ወደ እናንተ ይላክላችኋል ማለት ነው። ከዛ ሳይን ኢን ማድረግ ያው ሳይን አፕ ማድረግ አለባችሁ። ሳይን አፕ ታደርጋላችሁ። ሬጂስትሬሽን ፍሪ ነው። ኢሜል አካውንታችሁ ብቻ የሚያስፈልገው አስገብታችሁ ፓስወርድ አስገብታችሁ ኮንፊርም ታደርጋላችሁ ኢሜላችሁ። ከዛ የጉት ትጀምራላችሁ። እኔ ሳይን ኢን ልበልና ላሳያችሁ እንዴት አንድ ሳምፕል። እሺ ዳሽቦርድ ውስጥ ላይ ገብቻለሁ። እንደዚህ መሳል ዳሽቦርድ እዚህ ጋር earning አለ፣ አናላይቲክ አለ፣ ቢሊንግ አለ፣ ሪፈራል እና ሴቲንግ እና ሎግ አውት የምታደርጉበት አለ። እዚህ ጋር ደግሞ ኤስቲሜትድ earning የሚለው ላይ አሁን ከደቂቃዎች በፊት ለእናንተ ለማሳየት ብዬ አሁን ዛሬ ቱዴይ ሶፋር ያገኘሁት አሁን ቅድም አካባቢ ማለት ነው ከደቂቃው በፊቶች 18 ነገሮች ነው የሰራሁት። በ0.01 ስለሚያስብልኝ አንዳንዴ 0.02 ያስባል። በእንደሱ አስቤ ሰርቼ 0.18 ሰጥቶኛል። ማለትም $1 18% እንደማለት ነው። ከዛ በኋላ ይሄንን እዚህ ላይ አድ አደረገልኝ። ባላንስ ቶታል ባላንስ ላይ 0.55 ሆነ ማለት ነው። ይሄ ደግሞ ትናንት ነው የሞከርኩት። ከዛ እንዴት ነው ያገኘሁት ይሄን ካላችሁ እዚህ earning የሚለው ላይ እንግባና earningዎች ቅድም እንዳልኳችሁ የተለያዩ ነገሮች ማድረግ ይቻላል።
ሰርቬይ በመስራት ሊሆን ይችላል ዌብሳይቶችን ቪዚት ማድረግ ሊሆን ይችላል አሁን ለምሳሌ እዚህ ጋር ብራውዝ ዌብሳይት ቪዲዮስ አድስ በማየት ይሄ ደግሞ ሊቪንግ ኢንጌጅመንት ኦን ሶሻል ሚዲያ ማለት ላይክ በማድረግ ኮሜንት በማድረግ ቪው በማድረግ ራይት ኮሜንት ኦን ኤንድ ሪቪውስ ይሄ ደግሞ ሌላ ቦታ ላይ ሊሆን ይችላል ፊል አውት ሰርቬይስ እና ክሬት አካውንት ሰብስክራይብ ቱ ኒውስሌተርስ አካውንት ክሬት አድርጋችሁ ከዛ በኋላ ሰብስክራይብ በማድረግ ማለት ነው አንዳንድ ዌብሳይቶች ላይ አሁን ለምሳሌ ይሄን ሊቭ ኢንጌጅመንት ኦን ሶሻል ሚዲያስ ላይ የሚለውን ነውና እዚህ ጋር የምታያቸው የዩቲዩብ አሁን ዩቲዩብ ቪውስ ዩቲዩብ ሰብስክራይበርስ እና ዩቲዩብ ላይክስ አላችሁ አሁን ይሄ የዩቲዩብ ሶስት ነገሮች አሉ አንዱ ላይ ስትገባ አሁን ዩቲዩብ ቪውስ ላይ ስንገባ የሆነ ታስክ ይኖራል 5 6 10 ሊኖር ይችላል በቀን አሁን እኔ አጋጣሚ የሆነ ጊዜ ሲጀምር 15 ታስክና መጣልኝ ከዛ እሱን ጨርሼ ነገ ላይ ሲሄድ እንደዛ ያን ያክል ይመጣል ማለት አያልቅም ታስኮቹ አያልቁም አንዳንድ ጊዜ ሌላ እንትኖች ላይ ያልቅና በቃ ጀስት አለቀ ምናምን ይላችኋል ምንም ልትሰሩ አትችሉም ይሄኛው ግን አያልቅም ብዙ አለው እና በቀን ብዙ መስራት ትችላላችሁ ከዛ ኢንስታግራም አለ ፌስቡክ አለ የተለያዩ አፕሊኬሽኖች ቲክቶክ አለ ኢቭን ትዊተር አለ ሊንክድኢን አለ ፒንተረስት አለ ስፖቲፋይ ብዙ አሉ ወለታች እንደዚህ ያደርጋችሁ አሉ ብዙ እና ገብታችሁ አንድ ነገር መሳህ አሁን ለምሳሌ ዩቲዩብ ቪውስ እንግባ ዩቲዩብ ቪውስ ክሊክ ስናደርግ እስካሁን ድረስ 30 ሰከንድ ነው እንትን የሚለኝ አሁን እዚህ ጋር ስንት አለ 6 አለ 6 የሚታይ አለ ማለትም 0.06 ነው ማግኘው ማለት አጠቃላይ 30 ሰከንድ ነው ሁሉን ካዩ በኋላ earn እንለዋለን እዚህ ጋር 0.01 ሰጣችኋለሁ ይሄንን ቪዲዮ ለ30 ሰከንድ ካያችሁት ይላል እሺ ስለዚህ 30 ሰከንድ ተጠብቅና ከዛ በኋላ 0.01 ይጨምርልናል ማለት ነው ይሄ ቪዲዮ አሁን እንግዲህ ይጠቅማችሁ ይችላል ይሄ የምታዩት ቪዲዮ ፖይንት ሊኖረው ይችላል ለእናንተ ለሌላ ጉዳይ ግን አሁንኛ ጉዳያችን ያችን 0.01 ለማግኘት ይሄንን አትሊስት 30 ሰከንድ ይይዛል 30 ሰከንድ ከስር ይቆጥራል እዚህ ጋር 30 ሰከንድ ውስጥ እስከሚያልቅ እንጠብቀውና ከዛ በኋላ ወደ earningአችን ቼክ እናደርጋለን ባላንስ እሺ ጨርሰናል 30 ሰከንድ you have watched the video correctly and you have earned $0.01 እሺ ስለዚህ ባክ እንበለው ወደ ኋላ ባክ እንበለውና ባክ ስንል የቀደሞቹ ቪዲዮዎች ይመጣሉ ሌላ ቪዲዮ እናያለን ማለት ነው እስቲ አሁን ቀደም 6 ቪዲዮዎች ነበር አይደለ ያው እንግዲህ አንድ ቪዲዮ ባየን ቁጥር ተመልሶ ደግሞ ሌላ ቪዲዮ ከስር ይገባል ማለት ነው ማለትም እኔ አሁን 18 ጊዜ እናንተ ጋር ከመግባት በፊት 18 ጊዜ ሞክሬያለሁና 18 ጊዜ ሰጥቶኛል አሁንም ስቲል አለ ማለት በጣም ብዙ ቪዲዮ ነው ፐር ዴይ የሚመጣውና እንደ አዲስ በየቀኑ ሪፍሬሽ ይደረጋል ሌላ ቪዲዮ ሊሆን ይችላል ዛሬ ያላያችሁት ነገ ማታገኙት ቪዲዮ ሊሆን ይችላል ግን ጀስት ይሄ ምንድነው ደስ የሚለው ታስኮቹ አያልቁም ስለዚህ የገባችሁ ዴይሊ እናንተ ፉል ታይማችሁ ማርጎት ፓርት ታይም ሆነ ማታማታም ሆነ እንደፈለጋችሁ እሱ ገብታችሁ ይሄንን እንትኖችን አጣጡም ሰርቬይ የሚሰሩት ነገሮች ታስኮችን አጣጡም እና በጣም ደስ ይላል እንደዚህ አንዳንድ ብዙ ጊዜ እንትን ስለሚል ነው ሌላ አፕሊኬሽን ዌብሳይቶች ምናምን አለቀ ምናምን ስለሚል ነው ብዙ ጊዜና ይሄ ጥሩ ነው እዚህ ጋር ስታርት ብራውዚንግ ዩር አድስ ይላል አሁን ለምሳሌ ይሄ ዌብሳይት ነው ዌብሳይት ገብታችሁ በማየት ኦር የሆነ ነገር እንደዚህ ያርጉ ሊላችሁ ይችላል ጀስት የሚጠይቃችሁ ደረጃና ብዙ እንትኖች አሉ እየገባችሁ ሞክሩት ሰርቬይ መስራት ይችላልላችሁ ኮሜንት ማድረግ ይችላልላችሁ ሪቪው መስጠት ይችላልላችሁ ብዙ ነገር ከነዚህ አምስት ውስጥ ገብታችሁ እያንዳንዱ ግን እኔ ሞር አሁን ለምሳሌ እዚህ ጋር ኖቲፊኬሽን ከላይ ያለኝ ኖቲፊኬሽን ሳይ 0.55 የሚሰጠኝ ይሄ እዚህ ጋር የምታዩት አሁን አካባቢ ነው የመጣው ሰዓት ላይ ቀደም እንደዚህ ኖቲፊኬሽን ይመጣላችኋል ብቻ 0.02 0.45 1.20 ማለት $1 ከ20 ሳንቲም የምታገኙበትን ሰርቬይ አለ ይሄን ገብታችሁ ስሩ ይላችኋል ኖቲፊኬሽን ይመጣል እንደዚህ ብዙ ይመጣሉ በየቀን ዴይሊ ይመጣል አሁን ይሄው መጨረሻ እዚህ 363 available ads to make money ይላል በጣም ብዙ ነው ይሄን እና በየቀኑ አዲስ ይመጣል ጄነሬት ያደርጋል እና ይሄ ነው በጣም አሪፍ ነው ሲምፕል ነው በስልኬ ደግሞ ላሳያችሁና እንዴት እንደሆነ ላሳያችሁ ስልኬ ላይ
እሺ ስልኬ ላይ ስንገባ እቺ አፕሊኬሽን አያችኋት እሷን ፕሌይ ስቶር ውስጥ ገብታችሁ ታገኙታላችሁ ወዲያው ዳውንሎድ በሉትና ዳውንሎድ አድርጋችሁ በፒሲያችሁ ላይ ሳይን ኢን ያደርጋችሁትን በዛ ሳይን ኢን ማለት ያው ኢሜይላችሁን አስገብታችሁ ሳይን ኢን ትሉታላችሁ አንዴ ሳይን ኢን ካደረጋችሁ አካውንት ካልከፈታችሁ ደግሞ ክሬት ማድረግ ነው ኢሜይል አካውንታችሁ ብቻ ነው የሚያስፈልገው ጀስት ምን ይመስላል በስልካችን ስንከፍተው ያው ምን አይነት እንትን አለው ያው ውስጡ ኢንተርፌስ ለማወቅ ነው እንጂ ምንም ዲፈረንስ የላችሁም ያው እንደቀድሙ earning ዛሬ earning 0.19 ይላል እዛ ጋርም 0.19 ይላል ፒሲ ላይ ሌላ ነገር አላረኩም ምንም ያው ቶታል 0.55 አለኝ ከዛ ውጭ እዚህ ጋር 3 ነጥብ ከላይ ዳሽቦርድ የምትለው ከላይ ላይ እዚህ ጋር ክሊክ አድርጋችሁ ከዛ earning ሚላለ አናላይቲክ ቢሊንግ ሚላለ ሪፈራል ፕሮግራም እና ሴቲንግ ከዛ ሎጋውት ማድረጊያ ነው ሪፈራል የምታገኙት 12% ነው አይ ቲንክ ሶ እዚህ ያኛው ሰው እናንተ ሪፈር ስታደርጉት ለአንድ ሰው ያኛው ሰው የሚያገኘው ፖይንት የሱን 12% ለእናንተ ይሰጣችኋል ማለት ነው ሪፈር ስታደርጉት ከላይ እዚህ ጋር if the person completes the transfer you will receive 12% of amount spent on the advertisement ይላችኋል 12% $10 ሚኒመም $10 ከሰራ ሰውየው የዛኔ 12% ይሰጣችኋል ማለት ነው $10 እናንተ እና ይሄ ነበር ያው እንደዚህ ነው የሚመስለው በስልካችሁ ላይ ይሄን ዳውንሎድ አድርጉትና ያው በዚህ በስልካችሁ አንዳንድ ፒሲ አይ ቲንክ ሶ በሁለቱም መስራትም ይቻላል ይመስለኛል ማለት አሁን ቪዲዮ ያያችሁ ከሆነ ዩቲዩብ በስልካችሁም ያያችሁ በፒሲያችሁም ያያችሁ ሁለቱም አት ታይም ሁለቴ መስራት ይችላል ይመስለኛል እንደዛና በሁለት ስልክም በሶስት ስልክም እስቲ ሞክሩዋለ ኮሜንት ላይ ጽፉላችኋለሁ የሚሰራ ከሆነ በእንደዛ መልክ አሁን እሺ እንግዲህ የዛሬ ቪዲዮ ይሄን ይመስል ነበረ ሲምፕል የሆኑ ታስኮች ናቸው እነሱን እየሰራችሁ ገንዘብ እናገኝበትን ፍሪ የሆነ ዶላሮች እናገኝባቸው ናቸውና እናንተም ሞክሩት ዌብሳይት ላይ ገብታችሁ አፕሊኬሽኑን እንዲሁ ዳውንሎድ በማድረግ ሃንዲ ለማድረግ በስልካችሁ ላይ ማለት ነው ዳውንሎድ አድርጋችሁ ተጠቀሙበት ኤኒ አስተያየት ኮሜንት ካላችሁ ደግሞ ከስር ጻፉልኝ ያልገባችሁ ነገር ካለም ጠይቁኝ ቀጣይ ቪዲዮ ምን እንሰራላችሁ እንዲሰራላችሁ የምትፈልጉት ካለም ይሄን አፕሊኬሽን ብላችሁ ጠይቁኝ ስለሱ አይቼ ሪሰርች አድርጌ ምናምን ይዤ እመጣለሁ አዲስ ለሆናችሁ ሰዎች ግን ከስር ሰብስክራይብ አድርጋችሁ ኖቲፊኬሽን እንዲ ሰብስክራይብ አድርጋችሁ ኖቲፊኬሽን ቤሏን ኦል ምትለው ክሊክ አድርጋችሁ ከዛ በኋላ እኔ አዲስ ቪዲዮ ፖስት ማድረግ ኖቲፊኬሽን እንዲደርሳችሁ ማለት ነው እስከ ቀጣይ ቪዲዮ ድረስ ይመቻችሁ ሰላሙን ቻው